ጓደኞቼ ሰላማችሁ እንግዲህ ብዝት ይበልልኝ ብያለሁኝ። እንግዲህ ይሄንን ይመስላል ማለት ነው። ጓደኞቼ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ የማሳያችሁ ደግሞ ምልኩዬ ይባላል። ከዛ በፊት ግን ሰብስክራይብ ያደርጋችሁኝ ሰብስክራይብ አድርጉኝ። እንደገና እዚህ ጋር ስለ ምልኩዬ ማለት ነው፣ እዚህ ጋር ዶሮ አለኝ። እንደዚህ የተቆራረጠ ዶሮዎች አሉኝ። አይ በአራቱ እንደዚህ የቆረጥኩት አለ። ይህን ሙሉ አረኩትኝ። የእኔ ቤት ሰውዬ እንደዚህ ስለሚበላ ነው ሙሉ አድርጌዋለሁ። ምንም ማለት አይደለም። ከነ ቆዳው ማለት ነው የሚያስፈልገኝ። እዚህ ጋራ ሙልክያ አለኝ። እዚህ ጋር እንደገና ደግሞ ሽንኩርት አለኝ። አንድ ሽንኩርት እንደ የከተፍኩት አለኝ። ዝንጅብል እንደዚህ የከተፍኩት አለኝ። ነጭ ሽንኩርት 5 ፍሬ ነው እንደዚህ ጨቀጨቅኩት አለኝ። ካሮት እንደዚህ አለኝ። አሰራሩ የተለየ ነው ምናምን ነገር ብትሉኝ በጣም አሪፍ ነው። በጣም ነው የሚወደድላችሁ ማለት ነው። እዚህ ጋራ መስቲካ አለኝ። መስቲካ ማለት ለሀለዋ የምንጨምርበት ማለት ነው። ሱፐር ማርኬት ማግኘት ትችላላችሁ፣ ካለ ከሌለም ችግር የለም፣ ግን በጣም ቆንጆ ነው። እዚህ ጋራ ሰላሪ ግንድ ነው። ሰላሪ ግንድ ማለት ለሾርባ የምንጠቀምበት ግንዱ ማለት ነው። እሱን ያለኝ እንደዚህ ከታትፌው ነው። እዚህ ጋራ ሎሚ 2 ሎሚ አለኝ። እዚህ ጋራ ሄል አለኝ። 10 ፍሬ ሎሚ አለኝ። 10 ፍሬ ቅርንፉድ አለኝ። ሄል እዚህ ጋራ 10 ፍሬን ያለኝ። እዚህ ጋር እንደገና ደግሞ ቅርንፉድ 10 ፍሬ አለኝ። እዚህ ጋር ጨው ትንሽ የሻይ ማንኪያ አለኝ። ማጂ 2 ማጂ አለኝ። ማጂ ማለት ይሄኛው ማለት ነው። ከዛን እዚህ ጋራ ቤቢ ሊፎ አለኝ። እዚህ ጋር ደግሞ ምን አለኝ? ቀረፋ አለኝ ማለት ነው። አሁን ወደ አሰራሩ ስንመጣ እዚህ ጋራ ኦልሬዲ እኔ ውሃ ጨምሬበታለሁ። ኦኬ ጓደኞቼ፣ በውሃዬ ላይ ይሄንን ክድራዋቶቹን ሁሉ ጨምራለሁ ማለት ነው። እዚህ ጋራ እንደገና ደግሞ ሁሉንም ይሄንን እዚህ ጨምራለሁ ማለት ነው ጓደኞቼ። ከዛ መስቲካ እንዳታበዙ፣ መስቲካ በጣም ትንሽዬ ነው የምጨምረው። አያችኋት? በጣም ትንሽዬ ቁንጥር ፍሬ ነው የጨመርኩትኝ። መስቲካ ሲበዛም ጥሩ አይደለም። ጥሩ የማይሆንበት ምክንያት ጣዕሙን በጣም ይጎላል። ይሄ ግን በቃ ልስልስ ያለ ጣዕም ይዞ ስለሚሄድ ነው። እዚህ ጋር እንደገና ደግሞ ዶሯችንን ጨመርን ማለት ነው ጓደኞቼ። አሁን ይህንን እናበስለዋለን፣ ተመልሰን እንገናኛለን ማለት ነው። አመሰግናለሁ። ደርሷል ማለት ነው። አሁን ዶሯዬን አውጠዋለሁ። አውጥቼ ለብቻው አስቀምጣለሁ ማለት ነው። ከዛ በኋላ ምን እናደርጋለን መሰላችሁ? እናጠለዋለን። ይሄ መልሰን ስለምንሰራው አይደፋም። የሚደፋ አይደለም። በሌላ በንጹህ ድስት እቃ በሌላም ነገር ቢሆን ይኸው እነዚህ እናጠለዋለን ማለት ነው። ዋናው ቅመሙ እዛ ላይ ነው ያለው። ይሄ ፍላፍሌው እንዳያገባባችሁ። ከዛ በኋላ ድስታችን ላይ መልሰን እንጨምረዋለን ማለት ነው። ከዛ ጓደኞቼ ምልኩዬውን እናስገባለን። አሁን ምልኩዬውን አስገብተነው ተመልሰን እንገናኛለን። አመሰግናለሁ። አሁን እንደዚህ እየፈላልኝ ያለው ምልኩዬ እንደምትመለከቱት በጣም ፈልቶልኛል። ቆንጆ ደረጃ ነው ያለው። አሁን በሁለት አይነት ነው የማሳያችሁ። እዚህ ጋር ስጋውን ሳልጠብሰው በእንደዚህ መልኩ ነው የምጨምረው ማለት ነው። እዚህ ጋር እንደገና ደግሞ ዘይት አለኝ። ስጋዬን ጠብሰዋለሁ ማለት ነው ጓደኞች፣ ሰዎቻችን እንደሚወዱት። አሁን እዚህ ጋር መጥበሻ አለኝ። መጥበሻ ላይ ዘይት ቅቤ ነው የምጨምረው። ይሄ ጨምርና ጓደኞች፣ እዚህ ጋር ነጭ ሽንኩርት ብዛት ይፈልጋል። ነጭ ሽንኩርት ጨመርኩ ማለት ነው ጓደኞቼ። አያችሁ፣ ነጭ ሽንኩርቴን አሁን ጠብሰዋለሁ ማለት ነው። ይኸው እንደምታዩት ሽንኩርታችን እንደዚህ በስሏል ማለት ነው፣ ነጭ ሽንኩርታችን። ስለዚህ እዚህ ጋራ ክዝብራ የተከተፈ አለኝ። አንድ ስር ክዝብራ፣ ክዝብራ በጣም ይፈልጋል። ይህን ክዝብራዬን እጨምራለሁ ማለት ነው። እንደዚህ ጥብስ እናደርገዋለን። በደንብ ነው የሚጠበሰው ክዝብራው በቂቤው። ከዛን እንደዚህ ሲሆን አሁን ተጠበሰልን ማለት ነው። እንደምታዩት በጣም ሞቶልኛል።
ስለዚህ አመጣውና የተጠበሰውን ትዝብራ እላችሁ ብሉክዬ ላይ ጨምራለሁ ማለት ነው። አሁን ለገበታ እየቀረ እየደረሰ ነው ማለት ነው። ተመልሰን እንገናኛለን። አመሰግናለሁ ጓደኞቼ። አሁን እንግዲህ ብሉክያችን ይሄንን ይመስላል። ለገበታ ቆንጆ ሆኖ ቀርቦልናል። እንደምትመለከቱት ነው ጓደኞቼ፣ በጣም የሚያምረው እና የብሉክዬ አሰራር ይሄንን ይመስላል። አመሰግናለሁ። ሌላኛውን ጠብሼ ነው የጨመርኩት፣ ሌላኛውን ደግሞ ሳልጠብስ ነው የጨመርኩት። ያን እንደማደረኩት ምክንያት እንደ አስፈላጊነታችሁ እናንተ እንድትጠቀሙበት ማለት ነው ጓደኞቼ። በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ብሉክዬ ማለት ይሄ ነው እንግዲህ። በጣም ነው የሚያምረው። በስቹ አድርጌ ጓደኞቼ እንግዲህ የብሉክዬ አሰራር ይሄንን ይመስላል። በጣም ቆንጆ ነው አድርጌ ነው የሰራሁት። እንግዲህ ጓደኞቼ እናንተ ደግሞ ማለት ነው እንደዚህ ሰርታችሁ እንድትጠቀሙት እጋብዛችኋለሁ። ሰብስክራይብ ያደርጋችሁኝ ሰብስክራይብ አድርጉኝ፣ ላይክ አድርጉልኝ፣ ኮመንትን ጻፉልኝ። በየጊዜው ለእናንተ አዳዲስ ቪዲዮዎችን ይዤ እቀርባለሁ ማለት ነው። አመሰግናለሁ። ሰላማችሁ ይብዛ በጥፍ ተባረኩልኝ። እንግዲህ ይሄን ይመስላል። በጣም አሪፍ ነው። ቅመሱት፣ ለአሰሪዎቻችሁም አቅምሷቸው፣ ሼር ደግሞ አድርጉ ለጓደኞቻችሁ ማለት ነው። ተባረኩልኝ። ሰላማችሁ ይብዛ። ሰላም ሁኑ። እኔ አሹን አልተሰራሁትኝም። አሹን ደግሞ ለመስራት ማለት ምንም ሽንኩርትና የሚያስፈልገው ከል ነው። ከልና ሽንኩርት ደባልቆ አሹ መስራት ይቻላል። ፍሬሽ ሽንኩርት ከትፎ በስላይስ ማለት ነው። ግን የኔ ቤተሰቦች ስለማይወዱት እኔ አልተጠቀምኩኝም። አመሰግናለሁ። በእንደዚህ ብቻ ብታቀርቡትም በጣም ነው የሚወደድላችሁ።